እግዚአብሔር ፈቃድ ሆኖ ይህ ክፉ ቀን አልፎ በድገመ ላይያችሁ ፈልጋለሁና ባካችሁ የጤና ባለሙያዎች የሚያዙትን የመክሩትን በትክክል በመተግበር የራሳችን የቤተሰባችን የሀገራችን ህልውና እንጠብቅ። በኢትዮጵያና በመላው ዓለም ያላችሁ ታዋቂ ሰዎች፣ ግለሰቦች፣ ባለሀብቶችና ድርጅቶች ወረርሽኙን ለመክታትና ለመቆጣጠር ለሚደረገው ዘመቻ እያደረጋችሁት ያለው ርብርብ እጅግ የሚያኮራ የሚያስደንቅ ነውና ምስጋና ይድረሳችሁ። እኔም ለአረጋውያን ማህበር እኔም ለተለያዩ አረጋውያን ማህበር ለፋሲካ በዓል የሚያግዝ አቅም የፈቀደው ያረኩኝ ሲሆን ይህን የተንሳኤ በዓል ይህን ክፉ ዘመን አቅም የሌላቸውን ወገኖችን በመርዳት እንድናሳልፍና ታሪካዊ ግዴታችንም እንድንወጣ ስል በእግዚአብሔር ስም እለምናችኋለሁ። ይህን ሩን ወረርሽኝ ከሀገራችን ከምድራችን እንዲያጠፋልን ብቸኛው መፍትሄ ጸሎት ነውና በየቤታችን ሆነን በየእምነታችን ለፈጣሪያችን ጸሎት እናድርግ። አመሰግናለሁ። በድጋሚ መልካም በዓል።